አይ ወዳጆቼ እንደምን ከረማችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ አዲስ ትምህርት ይዤ መጥቻለሁ። እሱም በቪዲዮ እንዴት በቀላሉ መስራት እንደምንችል ከአንድ ሶፍትዌር ጋር አስተዋውቃችሁ ነው። እሱም ክሊፕቻምፕ ይባላል። ክሊፕቻምፕ ሲምፕል የሆኑ ቪዲዮዎችን ኦዲዮን እና ምስልን በማቀናበር በቀላሉ ለቻናላችሁ ቪዲዮ መስራት ትችላላችሁ ማለት ነው። እና ዊንዶ 10 11 ያላችሁ ሰዎች ማይክሮሶፍት በነጻ ያቀረበው ሶፍትዌር ነው። እሱ ይሄን አይነት ሶፍትዌር አለ እና በጣም ቨርሳታይል ነው። ብዙ ነገር አለው ውስጡ እና ክሊፕቻምፕ ቪዲዮ ኤዲተር ብቻ አይደለም፣ ብዙ ነገር አለው በውስጡ። ቪዲዮ ኤዲት ያደርጋል። ይሄ ቴምፕሌት ይሰጠናል ለዩቲዩብ፣ ለኢንስታግራም፣ ለጌሚንግ፣ ለተለያየ ለቲክቶክ ጭምር መስራት የምንችልበት ፎርማት ቴምፕሌቶች አሉት። እንደገና በራሱ ብዙ ነገር ቋንቋ ነው። ቴክስት ቱ ስፒች አለው። ቫራይቲ ኦፍ ነገሮችን በውስጡ መስራት እንችላለን። ለዛሬ ማሳያችሁ ቪዲዮ እንዴት በቀላሉ በሱ መስራት እንደምንችል ነው። ይሄም መጀመሪያ እዚህ ጋር ለምሳሌ ክሬት ኒው ቪዲዮ ለዋለው። ክሬት ቪዲዮ ስለው ይሄን ያመጣልኛል እና ይሄ እዚህ ፕሪቪው የምናይበት ነው። እዚህ ኮንቴንታችንን የምናመጣበት ነው። ኢምፖርት እና እዚህ ጋ ሳውንድ እና ፒክቸር ያስፈልገናል ማለት ነው። ለምሳሌ ዛሬ ላሳያችሁ የምፈልገው ምናልባት ከሙዚቃ ካዘጋጀሁት አንዱን ላምጣ። ለምሳሌ ዴስክቶፕ ላይ ከክሪስማስ ሙዚቃዎች እንደዚህ አንዱን አመጣለሁ። እንደገና ደግሞ እንደ ፖስተር እንዲሆነኝ አንድ ኢሜጅ አመጣለሁ እና ፖስት ኢሜጆች ለምሳሌ እንደዚህ አመጣለሁ። ኢሜጅ እንዴት እንደሚሰራ በዚህ ቻነል ላይ በቀላሉ በፓወርፖይንት እንዴት እንደምሰሩ ቪዲዮ አለላችሁ፣ እሱን ተመልከቱ። እንደዚህ አይነት ቀላል ኢሜጆችን እንዴት እንደምሰሩ እዚህ ግን ቪዲዮ ኤዲተሩ ላይ ይህን ኢሜጅ እና ይህን ሙዚቃ በማዋሃድ እንዴት ቪዲዮ ማውጣት እንደምንችል ደግሞ የምናሳይበት ነው። ከዚህ በኋላ ይህንን ሁለቱን ድምፅና ምስልን እዚህ ጋር ካመጣን በኋላ ይህንን ድራግ አርገን እዚህ ጋር እናመጣዋለን። ፒክቸሩን እንደዚህ ስናመጣው እንደዚህ እይታ ይሰጠናል ማለት ነው። እንግዲህ እንዳልኳቸው የገና ሙዚቃ የክሪስማስ እንግሊዝኛም ቢሆን ለናሙና ያመጣሁት የገና ሙዚቃ ነው። የገና ሙዚቃ የሚል ፖስተር ሰርችለታለሁ። ከዛ ደግሞ ሙዚቃውን ኦዲዮን አመጣና እሱንም ድራግ አድርጌ እዚህ ከታች በኩል ድሮፕ አድርገዋለሁ። እዚህ ጋር ስንመጣ አሁን እንግዲህ እንደምታዩት ረጅም ሙዚቃው ረጅም ነው፣ ስዕሉ አጭር ነው። ሁለቱን ለማቻቻል እዚህ ጋር እንመጣና ይሄንን እንጎትተዋለን እስከ ሙዚቃው ድረስ ጎትተን እኩል እናደርገዋለን። እዚህ ጋር ለምሳሌ አንዳንዴ ፍሬሙ አልበቃ ካላችሁ እዚች ጋር ማይነስ ምልክት አለች፣ በእሷ አጥብበን ለማየት ያመቸናል። ሙሉ ኮንቴንቱን ለማየት በእሱን ሰበስበውና ይህንን ሁለቱን እኩል እናመጣዋለን። አሁን ሙዚቃችንና ስዕላችን እኩል ሙዚቃው ጀምሮ እስከሚጨርስ ይሄ ስዕል ከፊት ለፊት ይሆንልናል ማለት ነው እና በዚህ ውስጥ አሁን ሙዚቃውን አጫውተልኝ ብዬ ለናሙና ባሳየው የፈረንጆች የእንግሊዝኛ የማርሽ አይነት የክሪስማስ መዝሙር ነው፣ ሙዚቃ ነው እና አሁን ሬዲ ነው ማለት ነው። አሁን የሚቀረን ነገር ማዋሃድ ነው። ለማዋሃድ እዚህ ጋር እንመጣና ኤክስፖርት ብለን በ720 ወይንም በ180 ኤክስፖርት ብንለው ሙዚቃችንን ያዋህድልናል ማለት ነው።
አሁን እንደዚህ አዋህዶ ሲጨርስ የቪዲዮ ፕሮዳክት እናገኛለን ማለት ነው። ይበፊት ኦዲዮ እና ምስል ነበር፣ አሁን ሁለቱ ተዋህደው ቪዲዮ ሆነዋል ማለት ነው። ስለዚህ ሲጨርስ ያንን ቪዲዮአችንን ወስደን ወደ YouTube ማደማ መጫን እንችላለን ማለት ነው። አትነሽ ፈጣን ያለ ሶፍትዌር ነው፣ በጣም ጥሩ ነገር ነው እና በሁለት በሶስት ደቂቃ ውስጥ ቪዲዮ ሰራን ማለት ነው። እና በጣም ቀላል ነው በተለይ ለጀማሪ ዩቲዩበሮች። ቪዲዮ ኤዲቲንግ ኤክስፒሪየንስ ላልነበራቸው ሰዎች ቀላል ቪዲዮ የመስራት ዘዴ ነው። ስለዚህ ይሄንን ተጠቀሙበት። ውጤቱ ደግሞ ይሄን ቪዲዮ ሲያወጣ ምን እንደሚመስል አብረን እናያለን። ቪዲዮ አውጥቶ ጨርሰ ማለት ነው። ቪዲዮን ሲጨርስ ወደ ዳውንሎድ ነው ብዙ ጊዜ የሚልከው። ስለዚህ ጋር መጣችሁ ኦፕን ብትሉት ይሄን የመሰለ ሙዚቃ ሰራችሁ ማለት ነው። ስለዚህ በዚህ መንገድ በቀላሉ ለዩቲዩባችሁ የሚሆን ናሬሽን ቢሆን በኦዲዮ ኤን የተሰራን ነገር ምስል በመጨመር ቻናላችሁ ቪዲዮ አድርጋችሁ መጫን ትችላላችሁ ማለት ነው። ለዛሬ ያለን ትምህርት በዚህ ያበቃል። በሌላ ትምህርት እስከምንገናኝ እንግዲህ ሰላም ሰንብቱ። እንደዚህ አይነት ትምህርቶች የሚመቻችሁ ከሆነ እንደገና የሚቀጥለውን ትምህርት ስናመጣ በቶሎ እንዲደርሳችሁ ሰብስክራይብ አድርጉ፣ የደወሉን ምልክት ተጫኑ፣ ለሌሎችም ደግሞ ሼር አድርጉ። ለዛሬ በዚህ እንሰናበታለን። መልካም ጊዜ።